እንደምን አምሽታችኋል የተከበራችሁ አድማጮቻችን። የአርብ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን በአማራ ክልል በተካሄዱት ሰላማዊ ሰልፎች የተነሱት ጥያቄዎች ምንድን ናቸው? የአማራ ክልል እስልምና ጉዳዮች ምክር ቤትን አነጋግረናል። በአንድ ሀገር ላይ ተቻችሎ ተከባብሎ የኖረ ማህበረሰብ ጥቂት በሚባሉ ሰዎች ይሄ ነገር ሲሰራ መንግስት ምንድን ዝምታውስ ለምን ዝም አለ? በዩኒቨርሲቲ ተማሪዎች እንቅስቃሴ ላይ የተጣለው የሰዓት ገደብ ምን ያህል ችግር ፈቺ ነው? ከአራት ሰዓት በፊት ዶርም መግባታችን ችግርን የሚፈታው አይመስለኝም። ከዛ በኋላ ኮሚቴ ይህም የለም። የቀድሞ የኢትዮጵያ ኤሌክትሪክ ኃይል ስራ አስፈጻሚ ኢንጂነር አዜብ በቁጥጥር ስር ውለዋል የሚሉና ሌሎች መሰናዶዎች አሉ። ፍሬዎች ጋር ሳስተናግዳችኋለሁ። መልካም ቆይታ። ባሳለፍነው ሳምንት በሞጣ ከተማ በአራት መስጂዶች እና የንግድ ተቋማት ላይ የደረሰውን ጥቃት ለማውገዝ በተለያዩ ከተሞች ሰላማዊ ሰልፎች ሲካሄዱ ሰንብተዋል። ዛሬም በአማራ ክልል ደቡብ ወሎ እና ሰሜን ወሎ ዞን ከተሞች ሰላማዊ ሰልፎች ተካሂደዋል። የተነሱ ጥያቄዎች ምንድን ናቸው? የአማራ ክልል እስልምና ጉዳዮች ምክር ቤትስ ምን ይላል? በሺዎች የሚቆጠሩ ህዝበ ሙስሊሞች በተገኙበት የደሴ ከተማ ሰልፍ ላይ የተሳተፉትን በማነጋገር እንጀምራለን። በየመስጂዱ ነው የተሰባሰብነው። ከፒያሳ ተገናኝ ወደ ስቴዲየም ሄድ ነው። ቀጥታ ያው ስቴዲየም ቆመ እንደጨፍሰት ድረስ ተቆየ። በቃ ከዛ ውጭ ሌላ ነገር የለውም። በሰላም ነው ያለ። የተቃጠለው መስጂድ የኛው አካል እንደሆነ እና መንግስት ችላ እንዳይለው እና እርምጃም እንዲወሰድ ነው የተጠየቁ። ሁሉም በየመስጊዱ ተገናኘ። በተክቢራ ማክበር ብለናል። የክልሉ መንግስት ጥያቄ ጠይቀናል። ረብሻ የለም፣ ጩኸት የለም። ይሄኛው ሃይማኖት ብለን ሃይማኖትን ግጭት የሚያስገባ ንግግር መፈክርም የለም። ቀጥተኛ ጥያቄያችን ለመንግስት ነው። በቃ መንግስት እንዴት በአንድ ሀገር ላይ ተቻችሎ ተከባብሎ የኖረ ማህበረሰብ ጥቂት በሚባሉ ሰዎች ይሄ ነገር ሲሰራ መንግስት ምንድን ዝምታውስ ለምን ዝም አለ? እንዴት ችግሩን ከአንዱ መስጊድ ወደሚቀጥለው መስጊድ ከአንዱ ሱቅ ወደሚቀጥለው ሱቅ ተሄዶ ዝርፋ ሲካሄድ እንዴት መንግስት መልስ አይሰጥም? እንዴት አያስቆምም? የሚል ነው ዋናው ተጨባጩ ማለት ነው ዛሬ። በሰልፉ ላይ የጸጥታውን ክፍል ከሚቆጣጠሩ አስተባባሪዎች አንዱ የሆነው ከማል ሁሴንም በሰልፉ ላይ የተነሱትን ሀሳቦች እንዲህ ሲል ገልጾልናል። በተለይ ይህ አደጋ እንዲደርስ ትልቅ ተጠያቂ ያደረገ ማህበረሰቡ የአማራ ክልል መንግስት ነው። እስቲ ነው እስከዛሬ ድረስ እንኳን መጥቶ ይቅርታም አልጠየቀም፣ ስለ ጥፋቱም አልተናገረም። የክልሉ ከንቲባ ምንድን ነው እየተፈራ ያለው? ይሄ ነገር ድንገተኛ ጥቃት አይደለም አይመስልም የሚገባሽ። ምክንያቱም ሱቅ እየተመረጠ በአንድ ምሽት ያን ያህል እየተጨፈረ፣ በእርግጥ የጨፈሩት ሰዎች የክርስትና መተከታዮችን ይወክላሉ ባንልም የራሳቸው አጀንዳ ያላቸው መስ ያን ያህል መንግስት ባለበት ሀገር እንዲህ እየተጨፈረ ሙስሊም ንብረት ሲወድም መስጊድ ሲቃጠል የጸጥታ አካል የለም ወይ? የክልል ሀይል የለም ወይ? ሰው የሚል ሰው የለም ወይ? በዚህ ሆን ብሎ ታቅዶ በተሰራች ድርጅት ላይ የማለባበስና ድንገተኛ አደጋ እሳት አደጋ ተነስቶ እንደተቃጠለ የምትቋሞች ደግሞ ብሎ ብቻ ነው ዘገቡ። ስለዚህ ይሄ የክልሉ መንግስት ላይ ነው ማህበረሰቡ ጥፋተኝነትን እንትን ያለው። ስለዚህ ይቅርታ ሊጠይቅ ይገባል። የወደሙ ንብረቶች ካሳ ሊከፍል ይገባል። ሱቃቸው የተቃጠለባቸው ነጋዴዎች በሚራቸው ሊመልስ ይገባል። ምክንያቱም ትልቁን ክፍተት የወሰደው የክልሉ ጸጥታ ጸጥ ማለቱ ነው በሚል ነው ማህበረሰቡ ዛሬ የገለጸ። የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዚዳንት የሆኑትን ሼህ ሰኢድ መሐመድን ሙስሊሙ ማህበረሰብ በሰላማዊ ሰልፎቹ ያነሳው ጉልህ ጥያቄ ምንድን ነው ብለናቸዋል። ይህንን መንግስት ትኩረት ሰጥቶ በእምነት ተቋማት ላይ ጥበቃ፣ ቤተክርስቲያን ሆነ መስጊድ ላይ ጥበቃና የህግ ከለላ እንዲሰጥ የሚጠይቁ ሰልፎች ናቸው ዛሬ በየከተማው ሲደረጉ የነበሩት። ወንጀለኞቹ ከሙስሊም ይሁን ከክርስቲያን ያሉ ጽንፈኞች በህግ ጥላ ስር እንዲሆኑ የሚጠይቅ ሰልፍ ነው በአብዛኛው እንደምታየው ማለት ነው። ይህንኑ መንግስት እስካሁንም ያው በምርመራ ሂደት ላይ የተያዙ ሰዎች አሉ ከማለት ያለፈ ተጨባጭ እንትኖች የለውም። ከዚህ ቀደምም በዚሁ ክልል ላይ እና ብቸና ላይ ጥቃቶች ተፈጽመዋል። ብቸና ላይ የሰው ህይወትም አልፈዋል፣ ሁለት ሰው ሞተዋል። እና በዚህ ላይ ወንጀለኞቹ ተለይተው እርምጃ የመውሰድ ሂደቱ ያን ያህል ጎልቶ የታየ ስላልሆነ እና ደካማ ስለሆነ ይህንን መንግስት አሁንም እንዳይደግመው እንትን የሚያደርግ ነው ሰልፎች ኋላ ነው። ይሄ ነው መንግስት ተጠርጣሪዎችን በሚገባው ደረጃ እየያዘ አይደለም የሚለው ስሜት ከምን የመጣ ነው? ለሼህ ሰኢድ ያነሳ ነው ተከታይ ጥያቄ ነበር።
ድርጅቱ ሲፈጸም በርካታ ሰው የተሳተፈበት እንደመሆኑ በምርመራው የተያዙ ሰዎች ያን ያህል ጥራቸው አነስተኛ ነው፣ 20-30 ሰው ይዘናል የሚል ነገር ነው ያለ። እንትን ግን በሆታ በጭፈራ የተፈጸመ ድርጅት ነው እና ከዚህ አንጻር እንደገና በዘረፋ ደግሞ የግለሰቦች ስቆት ተዘርፈዋል፣ የተቃጠሉ የግል ሀብቶች አሉ እና እዚህ ስፋት አንጻር ነው ምርመራው በራሱ ደካማ ነው የሚል ነገር የምንደርሳ። ዞሮ ዞሮ ግን ከባለፈው ተሞክሮዎች ነው እኛ የምናነጻጽረው። እዚያም ያለው ሰው ከዚህ ቀደም በተፈጠሩ ችግሮችን ጎልቶ የታየ እርምጃ ሲወሰድ አላየንም። ለህዝቡም ግልጽ የተደረገ ነገር የለም። ይህም ተድበሱን ሰው ይቀራል የሚል ስጋት ነው ህዝቡ ያለው። በአማራ ክልል በተለያዩ ከተሞች የተካሄዱት ሰልፎች በሰላም መጠናቀቃቸውን የአማራ ክልል ፖሊስ ኮሚሽን አስታውቋል። በቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ የነበሩት ኢንጂነር አዜብ አስናቀ ላይ ከባድ የሙስና ክስ እንደተመሰረተባቸው ዛሬ ተሰምቷል። ባልደረባችን ጅባት ታምራት የፌዴራል ጠቅላይ አቃቢ ህግ የህዝብ ግንኙነት ኃላፊ አቶ ዝናቡ ቱኑን ስለ ክሱ ሁኔታ ጠይቋቸዋል። ያው የክሱ ሂደት የተወሰነ ዝርዝር እንትን ለማለት የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የታላቁ የህዳሴ ግድብ ውሃ የሚያርፍበትን 123,189 ሄክታር ስፋት የሪዘርቨር ክሊሪንግ እና ባዮማስ ዝግጅት ስራ ደኖችን ማመንጠር፣ የማስታት እና ከአካባቢ ወይንም ከግድቡ ርቆ ወደ ተዘጋጀ ቦታ የማጓጓዝ ስራ ለመስራት ከፌደራል ህብረት አገልግሎትና ኢንጂነሪንግ ኮርፖሬሽን ጋር የተጨማሪ ሴንታክ ስራ ጭምር አንድ ብር የጋራ ስምምነት ነው የተፈጸመው። ይህ ውል ስምምነት በተገባበት የስምምነት ጊዜ እና ሂደት ባለመፈጸሙ በመንግስት ላይ ከፍተኛ ክሳራ አድርሷል። በዚህ መሰረት የቀድሞ የኢትዮጵያ ኤሌክትሪካል ኮርፖሬሽን ስራ አስፈጻሚ የነበሩ ኢንጂነር አዘብ እና አዘብ አስናቀ እና ሌሎች የዚህ ወንጀል ድርጊት ተካፍሏል የተባሉት 50 ተጠርጣሪዎች ክስ እንዲመሰረትባቸው ተደርጓል። ይኸው ነው ያለው። እንትን ኢንጂነር አዜብ በቁጥጥር ስር ውሏል? አይ አሁን እሱን አሁን መናገር አልችልም። ከእሳቸው ጋር ክስ የተመሰረተባቸው የሚታወቁ ሰዎች አሉ? አዎ፣ ለምሳሌ ኮሎኔል ሙሉ ወልደ ገብረን ናቸው። የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ነበሩ። አድማጮቻችን እየተከታተላችሁ ያላችሁት የቢቢሲ አማርኛውን ፕሮግራም ነው። አሁን ደግሞ አጫጭር ዜናዎችን አሰማችኋለሁ። በጣና ሐይቅ ላይ የተከሰተው የእንቦጭ አረም መስፋፋቱ ተገለጸ። ጥናቱን ዛሬ በባህር ዳር ያቀረበው ዮም የኢኮኖሚ ልማት የተሰኘ ተቋም በጣና ሐይቅ ላይ የተከሰተው የእንቦጭ አረም ከ150 ኪሎ ሜትር ወደ 197 ኪሎ ሜትር መስፋፋቱን እንዳስታወቀ ፋና ዘግቧል። የአይኤስ ቡድን ይዟቸው የነበሩ 11 ክርስቲያኖችን መግደሉን የሚያሳይ ቪዲዮ ለቀቀ። ቡድኑ እንዳለው ይህ እርምጃ ባለፈው ጥቅምት ወር ላይ ሶሪያ ውስጥ የተገደሉትን መሪውንና ቃል አቀባዩን ደም ለመበቀል ያወጀው ዘመቻ አካል ነው። የአይክላውድ አካውንቶችን ሰብሬ ገብቻለሁ በማለት አፕል ገንዘብ ካልከፈለው መረጃ እንደሚያወጣ ያስፈራራው ወጣት በቁጥጥር ስር ዋለ። የ22 ዓመቱ ከሪም አልባይራክ አፕል 100 ሺህ ዶላር ዋጋ ያለው የአይቲዩንስ ስጦታ ካርድ የማይሰጠው ከሆነ 319 ሚሊዮን አካውንቶችን እንደሚሰርዝ ሲያስፈራራ ነበር። 100 ሰዎችን አሳፍሮ ይጓዝ የነበረ የካዛክስታን አውሮፕላን ወድቆ በመከስከሱ ቢያንስ 14 ሰዎች መሞታቸውን የአገሪቱ አየር ማረፊያ ባለስልጣናት ተናገሩ። በአደጋው ቢያንስ 35 ሰዎች የመቁሰል ጉዳት የደረሰባቸው ሲሆን ከነሱም መካከል 8 ህጻናት መሆናቸውን የአካባቢው የሆስፒታል ምንጮች ገልጸዋል። የአደጋው ምክንያት አልታወቀም። የሶሪያ ማጽያን ጥቃት በሚያደርሱበት ኢድሊብ ግዛት ከ235,000 በላይ ሰዎች ቤታቸውን ጥለው መውጣታቸውን የተባበሩት መንግስታት አስታወቀ። ነዋሪዎቹ ቀያቸውን ለቀው የወጡት የመንግስት ኃይሎች በአካባቢው አጸፋዊ እርምጃ መውሰድ በመጀመራቸው ነው። በፊሊፒንስ በጣለ ንፋስ የቀላቀለ ከባድ ዝናብ የሟቾች ቁጥር 28 መድረሱን ባለስልጣናት አስታውቋል። ዜናዎቹ እነዚህ ነበሩ። የሳይንስና የከፍተኛ ትምህርት ሚኒስቴር በዩኒቨርሲቲዎች ጊዜያዊ ሰዓት እላፊ መጣሉ ተሰምቷል። የሳይንስና ከፍተኛ ትምህርት ሚኒስቴር እዚህ ውሳኔ ላይ እንዴት ደረሰ? የዩኒቨርሲቲ ተማሪዎችስ ምን ይላሉ? ምህረት አስቻለው ተጨማሪ አላት።
የሳይንስና የከፍተኛ ትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ተማሪዎች ምሽት ንጋት ላይም ከማደሪያ ክፍላቸው ውጭ የሚኖራቸው ቆይታ ላይ ጊዜያዊ የሰዓት ገደብ የጣለበትን ውሳኔ ያስተላልፈው በትናንትናው ዕለት ነበረ። የሚኒስቴሩ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ደቻሳ ጉርሙ እንደሚሉት በውሳኔው መሰረት ተማሪዎች ከምሽት 4 ሰዓት በኋላ ከመኝታ ክፍላቸው፣ ከምሽቱ 1 ሰዓት በኋላ ደግሞ ከዩኒቨርሲቲዎች ቅጥር መውጣትም ሆነ መግባት አይችሉም። ስለዚህ አሁን ያለው የሰላም ሁኔታ በጣም አስተማማኝ እስኪሆን ድረስ በተለያየ ጊዜ አሁን ግቢ ላይ አሁን ጥሩ የሆነ የሰላም ሁኔታ አለ። ስለዚህ ግቢ ላይ ደግሞ ታውቂ ያለ ቁጥጥር ሲኖር ውጪ ላይ ሌላ ችግር እንዳይፈጠር ፕሮቴክት ለማድረግ ሁለት ተማሪዎችም ደግሞ ውጪ ላይ በአላስፈላጊ ሰዓት ጉዳት ደርሶባቸው ስለሆነ ከዚህ በፊት የመጡበት ይህንን የዩኒቨርሲቲ መግቢያና መውጫ ሰዓትንም ለጊዜው እንትን ብናደርግ ይሻላል በሚል ኮንቴክስት አቅጣጫ ተቀምጧል። አሁን ጠዋት እስከ 12 ሰዓት ባያወጡ ጥሩ ነው። ማታም ከአንድ ሰዓት በኋላ ግቢ ውስጥ ቢሆኑ ጥሩ ነው ተማሪዎች። ምሽት ከአራት ሰዓት በኋላ ደግሞ ዶርሚተሪ ቢሆኑ ጥሩ ነው። የጸጥታ ሁኔታ አስተማማኝ ሲሆንና ይህን ስራ እስከምናጠናቅቅ ለዩኒቨርሲቲዎቹ መልዕክት ተላልፏል። የተጣለውን ገደብ በማስመልከት አስተያየታቸውን ከጠየቅናቸው የተለያዩ ዩኒቨርሲቲዎች ተማሪዎች አብላጮቹ ካለው ነባራዊ ሁኔታ አንጻር የሰዓት ገደቡ አስፈላጊ ነው የሚል አስተያየት አላቸው። ያው ለተማሪም ሴኪሪቲ ሲባል ጥሩ ይመስለኛል። እኔ ጊዜ ገደብ የምጣሩ ከአሁን በፊትም ውጤታማ ስለሆነ በዛ ምክንያት አሪፍ ነው ይሄ ያምናል። የግቢያውን ለምሳሌ ከሁለት ሰዓት በኋላ መንቀሳቀስ አይቻልም ተብሎ የሆነ ሰዓት ላይ አምና ለአንድ ሁለት ሳምንት ተከልክሎ ነበር እና ደስ ሰላም ነበረው። ተማሪም ስጋት አይኖረውም። በከዶምዶ መንቀሳቀስ ስለማይቻል ከአራት ሰዓት በፊት ዶርም መግባታችን ችግሩን የሚፈታው አይመስለኝም። ከዛ በኋላ ኮሚቴ ይህም የለም ሲጀምር ከአራት ሰዓት በኋላ ምንም ነገር ይነሳም አይመስለኝም ከአራት ሰዓት በፊት እንጂ ከዛ በኋላ ማ እኮ ያለ የተኛ እንቅልፍ ይዤ ነው። ከዛ በኋላ የሚሰሩት የሚያነቡት ናቸው። እንደውም በዛን ሰዓት የሚንቀሳቀሱ ይ ማለት እስከ አራት ሰዓት ባለው ነው። እንደውም የመረበሽም የሚመጣ ተማሪ ምናልባት ይሄ እንዲሆን የተደረገው ቅድሚያ የዩኒቨርሲቲውን ሰላም ከማስጠበቅ አኳያ ነው። ስለዚህም ከሰላም በላይ ደግሞ የለም። በዩኒቨርሲቲ ውስጥ አሁን ላይ ተምሮ ጨርሶ መውጣትም ትልቅ የሚያሳስብ ጉዳይ ሆኗል። ስለዚህ እኔ እዚህና እንደዚህ ልማር ነው የመጣሁት፣ መቀጠል ነው የምፈልገው። እንዳልቀጥል የሚያደርገኝ ነገር ካለ ደግሞ ያ ነገር እንዲስተካከል በሚደረገው እንትን የኔ አስተዋጽኦ የጎላ ይሆናል ብዬ ነው ወይም ደግሞ ያለውን ሀሳብ እቀበላለሁ ብዬ ነው የማስበው። ከምንም በላይ ሰላም መቅደም ስላለበት የፕሮግራማችን ማሳረጊያ ወደ ሆነው ጥንቅር አልፈናል። ለሰባት ቀናት የሚቆየው ሶስተኛው አዲስ የቪዲዮ ስነ ጥበብ ፌስቲቫል በትናንትናው ዕለት ተጀምሯል። ከኢትዮጵያና ከሌሎች ሀገራት የተውጣጡ አርቲስቶች የሚሳተፉበትን ፌስቲቫል በተመለከተ አዘጋጁ እዝራው ቤን አነጋግረነው የነበረ ሲሆን ፌስቲቫሉ ምን ላይ ያተኮረ እንደሆነ ገልጾልናል። በኤርትራና በኢትዮጵያ መካከል የተከሰተውን የድንበር መከፈት ሁኔታ መንስኤ በማድረግ የተለያዩ ሰዓሊያኖች ከዓለም ተራ ድንበር የሚል አመለካከት ሀሳብ ይዘው የተለያየ የቪዲዮ አይነት እንዲያቀርቡልን ጥያቄ አወጣን። ከ360 በላይ ከ54 ሀገር አመለከቱ። ከዛ ውስጥ ወደ 18 መርጠን ለአዲስ አበባ ህዝብ በነፃ ለማሳየት አቅደናል ማለት ነው። የኢትዮ ኤርትራ ድንበር ቢዘጋም በተከፈተ ወቅት የነበረው የህዝቡ ደስታ ለብዙ የስነ ጥበብ ባለሙያዎች መነሻ ሆኖ ነበር። በፌስቲቫሉ ከሚሳተፉት ኢትዮጵያን አንዱ ቴድሮስ ክፍሌ የሰራው ቪዲዮ የድንበሩን መከፈት ተከትሎ በፌስቡክ ላይ ብዙዎች የተጋሯቸው የደስታ ምልክቶችን ያሳያል። እዝራ እንደሚለው የድንበር ጽንሰ ሀሳብ የኢትዮጵያና የኤርትራ ጉዳይ ብቻ ሳይሆን የበርካታ ሀገራት እውነታ መሆኑን ማሳየት ይፈልጋሉ። ሀሳቡ ዓለም አቀፋዊ ነው። እዚህ ብቻ ሳይሆን በሁሉ ያለ ነው እና ያም ያለውን እንዴት ዓለም አቀፋዊነት ሁላችንም አንድ አይነት እንደምንገናኝ ነው። አንድ ሰው ከማሌዥያ ሊሆን ይችላል ወይም አንዱ ከህንድ ወይም ከናይጄሪያ፣ ግን ሁላችን በሰውነታችን አንድ ነን። እናም ሁላችን የምንሞክረው እንዴት ድልድይ መፍጠር እንደሚቻለው በልዩነቱ ውስጥ ደግሞ የመስፋሚያ ቦታ ሁሌ ይኖራል የሚል አይነት እምነት ነው እና ተስፋ የሚሰጥ ነገር ነው። ቤተሰብ የሚያገናኝ ነገር ነው። ሰላምንም የሚያቋቁም ነገር ነው። በዛ ነው እንግዲህ ሁሉም ነገር ሊጀመርና ሊያድግም የሚችለው። አድማጮቻችን፣ ለዛሬ ያልናቸው እነዚሁ ነበሩ። ስለ ሰላማዊ ሰልፎቹ ኢንጂነር አዜብን እንዲሁም የዩኒቨርሲቲዎችን የሰዓት ገደብ በተመለከተ ዝርዝር ዘገባ በድረገጻችን ላይ ማግኘት ትችላላችሁ። ለዛሬ ያልናቸው እነዚሁ ናቸው። www.bbc.com/አማሪክ ቢቢሲ ኒውስ አማሪክ የፌስቡክ ገጻችን ነው። ይጎብኙን።
አስተያየቶቻችሁን ጥቆማችሁንም ማድረሱን ለአዲስ አበባና አካባቢው አድማጮቻችን ፕሮግራማችንን በአሃዱ ኤፍኤም 94.3 መከታተል እንደምትችሉ እናሳውሳችሁ እንወዳለን። የፕሮግራሙ አዘጋጅ ምህረት አስቻለው፣ ያቀረብኩላችሁ ፍሬዎት ካሳ ነበርኩ። በእኛ በኩል በዚሁ ነው የምንሰናበተው። በያላችሁበት መልካም ቅዳሜና እሁድ እንዲሆንላችሁ ኮዲው ተመኝተናል።